ሰላም ጤና ይስጥልኝ እንዴት ናችሁ? እነሆ በጠይቃችሁ መሰረት የዩኒት 6 ፓርት 2 ይዤላችሁ መጥቻለሁ። ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ቀጣይ ሌሰኖች እንዲደርሳችሁ አድርጉ። እያደረጋችሁም ስለሆነ በጣም አመሰግናለሁ። ዛሬ የምንነጋገረው የኮሪያን ዋር ስለነሱ ነው የምናወራው ማለት ነው። በኮሪያን ዋር ላይ የተከሰተው ምን እንደሆነ በዲቴል እናወራለን። ባለፈው ሳምንት የተነጋገርነው ዩናይትድ ኔሽንስ ኦፍ ኦርጋናይዜሽን እንዴት እንደተመሰረተ ነበረ። ከዛም በኋላ ደግሞ የኮልድ ዋር እንዴት እንደተፈጠረ አውርተናል። ከዛም የቻይና ሪቮሉሽን እነዛም ደግሞ አውርተን ነበር ማለት ነው። ዛሬ በቀጣይ the Korean War እናወራለን ማለት ነው። Korea since 1910 was under the Japan control. ኬንያ ከ1910 ጀምሮ በጃፓን ቁጥጥር ስር ውስጥ ነበረች። But after the defeating of the Japan in World War II, North Korea under Russia and South Korea under USA or Allied powers. ነገር ግን ጃፓን በሁለተኛው ዓለም ጦርነት ከተሸነፈች በኋላ ኖርዝ ኮሪያን በራሽያ የተመራች ሲሆን ሳውዝ ኮሪያ ደግሞ በአሜሪካ ወይም በዩኤስኤ በአላይድ ፓወር ቁጥጥር ውስጥ ሆነች ማለት ነው። Because of USA and Russia ideological difference, Korea was to be portioned along the 8th parallel north and south. እዚህ ባለፈው እንደተነጋገርነው አሜሪካና ራሽያ የራሳቸው የሆነ አይዲዮሎጂካል የሆነ የፖለቲካል ልዩነት ነበራቸው። ራሽያን የኮሚኒስትን ስታራምድ አሜሪካ ደግሞ የካፒታሊስትን እንደምታራምድ ተነጋግረን ነበረ። ስለዚህ በሁለቱ የሐሳብ ልዩነት ምክንያት ኮሪያን 38ኛው ኖርዘርን ፓራላል ላይ ለሁለት ከፈሏት፣ ኖርዘርን እና ሳውዘርን ብለው። ኖርዘርን ፓርቱ በሲንግማንሪ እና ሳውዘርን ኮሪያን ፓርት ደግሞ በኪም ሳንግ የመራ ነበረ ማለት ነው። ስለዚህ ኖርዘርን ኮሪያ በሲንግማን በሳውዘርን ኮሪያን ደግሞ በኪም ሳንግ ይመሩ ነበር። In 1950, North Korean troops supported by China and Russia crossed 38 parallel and invaded Southern Korea. በ1950 ኖርዘርን ኮሪያ ጦር በቻይና እና በራሽያ እየታገዘ የ38ኛው ኖርዘርን ፓርት በማለፍ ሳውዘርን ኮሪያን ወረሩ ማለት ነው። USA persuaded the Security Council to solve the problem. አሜሪካ የደህንነት ምክር ቤቱ ይሄ ችግር እንዲፈቱ በጣም አጥብቃ ጠየቃቸው ለመነሽ ማለት ነው። Then the United Nations agreed to drive out Northern Korean troops from Southern Korea. ስለዚህ በመቀጠልም የተባበሩት መንግስታት ድርጅት የኖርዘርን ኮሪያን ጦር ከሳውዘርን ኮሪያ እንዲወጣ ተስማሙ ማለት ነው። The American Army and armies from 15 nations including Ethiopia Armed Corps ቃኛው took part in fight. almost ወደ 15 ሀገራት የሚሆኑ እና የአሜሪካ ጦር እንዲሁ አንድ ላይ በመሆን ኢትዮጵያንም ጨምሮ I think ቃኛው በመባል በሚጠራው የጦርነቱ ስም ኢትዮጵያን ቢሆን ተሳትፋለች ማለት ነው። ያ ማለት ደቡብ ኮሪያን ነፃ እንዲወጣ ለማድረግ ነበረ ማለት ነው። On July 27, 1953, an armistice was signed by which the 38th parallel remained the dividing line due to the ideological difference. በ1953 July 27 ላይ ጦሮቹ የ38ኛው ኖርዘርን ፓራላል ላይ የመለያ መስመር እንዲፈራረሙ ተደረገ። ስለዚህ ተረጋገጠ ሆነ። ስለዚህ እንዳልኳችሁ በሁለተኛው ዓለም ጦርነት በኋላ ጃፓን ከተሸነፈች በኋላ እርግጠኛ ለመሆን ከዚህ በፊት የነበረ መስመር ነበረ 38ኛው ያንን በመክፈል ነበረ ኖርዘርን ኤንድ ሳውዘርን ብለው የመጡት ማለት ነው። ወደ ቪየትናም ዋር ስንገባ የቪየትናም ዋር ደግሞ ኢንዶ ቻይናን was under the France colony since 1882 World War II. ኢንዶ ቻይና ከ1880 እስከ ሁለተኛው ዓለም ጦርነት በፍራንስ ቅኝ ግዛት ውስጥ ነበረች። ኢንዶ ቻይና የምንላቸው ኢንዲያን ቻይና የምንላቸው አገራቶች ደግሞ ካምቦዲያ፣ ላኦስ and ቪየትናምን ያካትታሉ ማለት ነው። During the World War II, these regions were controlled by Japan. በሁለተኛው ዓለም ጦርነት እነዚህ የኢንዶ ቻይናን ሀገራት የምንላቸው ካምቦዲያ፣ ላኦስ and ቪየትናም በጃፓን ቁጥጥር ውስጥ ወይም ደግሞ ተይዘው ነበር።
After Second War, France wanted to regain this region. So ሁለተኛው ዓለም ጦርነት ከተጠናቀቀ በኋላ በጃፓን የተያዙት እነዚህ ካምቦዲያ፣ ላኦስ እና ቪየትናም ምንላቸውን ፍራንስ መልሳ ልትይዛቸው ፈለገች ማለት ነው። But the people of Vietnam determined to fight for their freedom against colonizers. So የቪየትናም ህዝብ ግን ነፃነታቸውን ለመዋጋት ለነፃነታቸው ትግልን ለመታገል እና ከቀኝ ገዢዎች ነፃ ለመውጣት ቆርጠው ወስነው ነበር ማለት ነው። In 1941, the Vietnam nationalist Ho Chi Minh started a peasant-based resistance. So በ1941 የቪየትናም የነፃነት ታጋይ ሆ ቺ ሚን ገበሬዎችን መሰረት ያደረገ ተቃውሞ አነሳ ማለት ነው። ገበሬዎችን ይዞ ተነሳ ማለት ነው። He declared the formation of Democratic Republic of Vietnam in 70s parallel to Northern and Southern by the agreements of Geneva in 1954. So በ1954 በጄኔቫ ስምምነት በማድረግ የዲሞክራቲክ ሪፐብሊክ ኦፍ ቪየትናምን በመመስረት 17ኛው ፓራራል ላይ ኖርዝ እና ሳውዝ እንዲሆን ተወሰነ ማለት ነው። Northern part is led by Ho Chi Minh, supported by China and Russia. Southern led by Ngo Dinh Diem, supported by USA. ስለዚህ የኖርዘርን ፓርቱ በሆ ቺ ሚህ ይመራ የነበረ ሲሆን የሚደገፈው ደግሞ በቻይና እና በራሽያ ነበረ። የሳውዘርን ፓርቱ ደግሞ ኒጎ ዲና ነህ እሱ ደግሞ በአሜሪካ ይደገፉ ነበረ ማለት። In 1940, from 1946 up to 1954, Vietnam fought the French colonizers. ከዚህ ከ1946 እስከ 1954 ቪየትናሞች ከፍሬንች ወይም ከፍራንስ ነፃ ለመውጣት ታግለዋል ማለት ነው። ለኦልሞስት ለ8 ዓመታትን ትግል ውስጥ ነበሩ። Finally, French was defeated at the Battle of Dien Bien Phu in 1954. So በመጨረሻም በ1954 ፍሬንች በዴን ቤን ፑ በሚባለው ጦርነት ቦታ ላይ ተሸንፋለች ማለት ነው። ይሄም የጦር ቦታ ጦር ምን ተብሎ ይጠራል? This war is called Dirty War and ቆሻሻው ጦርነት ተብሎ ይጠሩታል። In 1957, the capitalist republic set up in southern Vietnam under the Ngo Dinh Diem. ስለዚህ በ1957 የካፒታሊስት ሪፐብሊክ በሳውዘርን ቪየትናም በኒጎ ዲና ዴም ስር ተመሰረተ ማለት ነው። While as opposition, National Liberation Front in Northern formed in 1960. በተቃርኖ ደግሞ በስተሰሜን በኩል በናሽናል ሊበሬሽን ፍሮንት ወይም NLF ብለው በ1960 የራሳቸውን የሆነ ደግሞ መሰረቱ ማለት ነው ኖርዘርን ፓርቱ። Okay. So the communist guerrilla or military wings or troops of NLF was called the Viet Cong. ስለዚህ በኮሚኒስት ጉሬላ NLF የምንለው የጦር ክንፉ ምን ብሎ ጠራ? ቪክት ኮንግ ብሎ ስሙን ጠራው ማለት ነው። ቪክት ኮንግ ብሎ ይጠሩታል። በ1963 ቪክት ኮንግ መርደር ኒጎ ዲና ዴም። ስለዚህ በ1963 ቪክት ኮንግ የምንላቸው ግሩፖቹ የኒጎ ዲና ዴም የተባለውን ሰው ገደሉት ማለት ነው። ቅድም እንደተናገርነው ኒጎ ዲና ዴን የምንላቸው ሰው ነበረ። እሳቸውም የሳውዘርን ፓርት መሪ ነበሩ። ስለዚህ የኖርዘርን ፓርቱ የናሽናል ሊበርቲ ፍሮንት አንድ ላይ በመመስረት ቪክት ኮንግ የሚለውን ሚሊታሪ ትሩፕን ከሰሩ በኋላ ከመሰረቱ በኋላ እነዚህ ቪክት ኮንግ የምንላቸው የሳውዘርኑን መሪ ኒጎ ዲና ዴምን ገደሉት ማለት ነው። The ANC government tried to block communist expansion under the President Johnson and Nguyen Van Thieu in southern Vietnam. ስለዚህ በሳውዘርን ቪየትናም ውስጥ የኮሚኒስት መስፋፋትን ለማቋረጥ የአሜሪካ መንግስት በፕሬዚዳንት ጆንሰን እና በንጉየን ቫን ቲዩ አማካኝነት እንቅስቃሴውን እንዲቆም ለማድረግ ሞክረዋል ማለት ነው። In 1968, by search and destroy, American troops were expelled enemy troops. ስለዚህ በ1968 መፈለግና ማጥፋት በሚል የአሜሪካ ጦር ጠላቶቿን አስወጣች ማለት ነው።
ያው ጠላቶቿ ሊሆኑ የሚችሉት ደግሞ ራሽያ ነበሩ። ራሽያ እንደሚመሩ የነበሩት ደግሞ ኖርዘርን ፓርት ስለሆነ እነሱን ጋር ነበረ የነበረው ጥላቻቸው። By the end of 1969, the US President Nixon introduced the policy of Vietnamization. ስለዚህ በ1968 የአሜሪካ ፕሬዝዳንት ኒክሶን የቬትናማይዜሽን የሚባል የራሱን የቻለ አንድ ፖሊሲን አረቀቁና አስተዋወቁ። This was a plan intended to enable the South Vietnam to defeat their states without much external help. So ይሄኛው ደግሞ ዋና ዓላማ የነበረው ይሄ እቅድ ቬትናሞች ከውጭ ሀገር ድጋፍ ውጭ በመሆን ግዛታቸውን እንዲጠብቁና ለግዛታቸውን እንዲታደጉ የሚያስችል ህግና እቅድ ነበር የወጣው። So Nixon continued bombing northern Vietnam. ስለዚህ የአሜሪካ ፕሬዝዳንት ኒክሶን ኖርዘርን ቬትናምን ማፈንዳቱን ቀጥሏል ማለት ነው። ሆቺሚህ ደግሞ የኖርዘርን ቬትናሙ መሪ በ1968 ተገደለ። ሆቺሚህ ኖርዘርን ቬትናም died in 1969. But the Northern continued their struggle and the Viet Cong used Cambodia as a base for guerrilla war. ስለዚህም ይሄንን በማድረግ በ19 ማለት ነገሮቹ እየተባባሱ እንደመጡ አይተናል። በኖርዘርን ፓርቱም እየተገደሉና በጣም ብዙ ቦምቢንግ እየሆነ መሆኑን ሲያቅ የኖርዘርን ፓርቱ ግን አሁንም ቪት ኮንጉን መዋጋቱን አላቆመም። እንዲሁም የካምቦዲያን ልክ እንደ ጦር ጭፍጨፋ የማድረጊያ የጦር መሳሪያ አድርጎ ተጠቀሙባት ማለት ነው። እንደ ለጦር ውጊያ ምን ተጠቀሙባቸው አድርገው ካምቦዲያን ተጠቀሙባት። In 1973, Cape-Fair Agreement to stop war was signed in Paris by USA. ስለዚህ በ1973 የጦርነት የማቆም ስምምነት በአሜሪካ አማካኝነት ፓሪስ ላይ ተካሄደ ማለት ነው ተደረገ። In 1974, Vietnam War came to an end. ስለዚህ በ1974 የቪየትናም ጦርነት ማብቂያ ሆነ ተገባደደ። በ1976 the two Vietnam were united under the communist state. ቅድም ተነጋግረናል። እዚህ ላችሁ ከሆነ የሰሜኑ ፓርት ወይም ኖርዘርን ፓርት በራሽያ የሳውዘርን ፓርት በአሜሪካ ነበረ። ያ ማለት ራሽያ የኮሚኒስት አሜሪካ የካፒታሊስትን ስርዓት የሚያስተጋብሩበት ጊዜ ነበረ። ስለዚህ ይህን ሁሉ እልቂትና ፍጭት ቢያደርጉም የተለያዩ መሪዎች ቢሞቱም ነገር ግን በመጨረሻ የሆነው በ1976 ሁለቱ የቪየትናም ፓወርስ አንድ ላይ በመቀላቀል የኮሚኒስት አይዲዮሎጂ ወይም ደግሞ በራሽያን እንደመመራት እንደማለት ነው። በእንደዚህ አይነት አስተሳሰብና ስርዓት ውስጥ ሄደዋል ማለት ነው። ኦኬ ሶ በቀጣይ የምንመለከተው the Arab-Israel war ነው። So የጦርነቱ ዋነኛ ምክንያቶችንም እናያለን። The main causes of the war were the Arab Jewish nationalism, the strategic positions of the Middle East. የጦርነቱ ዋነኛ ምክንያቶች የአረብ አይሁድ የፖለቲካ ነጻነት እንቅስቃሴና የሚድል ኢስት ስልታዊ አቀማመጦች ነበሩ። Palestine has been a part of Ottoman Empire up to the end of the World War I. ፍልስጤም እስከ አንደኛው ዓለም ጦርነት በኦቶማን ኤምፓየር ስር ትመራ ነበር። But following the victory of Entente powers, they were divided between Britain and France. So ነገር ግን በአንደኛው ዓለም ጦርነት ላይ ያሸነፉ ሀገራት እንደምናውቃቸው ብሪቴን እና ፍራንስ ነበሩ። ስለዚህ የነሱ ኃይል እንዳሸነፉ ካወቁ በኋላ almost ፓለስታይንን ያንን አካባቢ ላይ ያሉ እንትኖችን ለሁለት ከፍለው መምራት ጀመሩ። የሚመሩትም ብሪቴን እና ፍራንስ ነበሩ። Accordingly በስነ ስርዓት የተጠቀሙት ነገር ሲሪያ and ሌባኖን to France፣ ሲሪያ እና ሌባኖን ለፍራንስ፣ ፓለስታይን ማለት ፍልስጤም ማለት ነው። ፓለስታይን፣ ጆርዳን፣ ኢራቅ እነዚህን በብሪቴን እንዲመሩ፣ ፍልስጤም፣ ዮርዳኖስን እና ኢራቅን በብሪቴን እንዲመራ ነበር የተደረገው። In 1917, British issued the establishment of a Balfour Declaration, which paves the way for the establishment of the national homeland for Jewish and Palestine. So ይሄ የሆነው በ1917 ላይ ብሪቲሽ ስለነበረች ፓለስታይንን ይዛት የነበረችው ብሪቲሽ የባልፎር ዲክላሬሽን የሚባለው እንዲመሰረት
ኢንሲስት አደረገች ማለት ነው። የባልፎር ዲክላሬሽን ማለት ደግሞ በፓለስታይን ውስጥ ወይም ደግሞ በፍልስጤም ውስጥ አይሁዳውያን ቦታ ወይም ደግሞ የራሳቸው የሆነ መኖሪያ ስፍራን እንዲያገኙ የሚጠይቅ ነገር ነበረ። So in 1997, the first Zionist Congress was organized in Switzerland by the Jewish leader Theodor Herzl ነበረ ማለት ነው። ይህም ደግሞ በ1997 የመጀመሪያው የዚዮን ምክር ቤት ወይም ደግሞ የጽዮን ምክር ቤት የምንለው በኒውዚላንድ ላይ በቴዎዶር ሃዝል ፕሬዝዳንታቸው ደግሞ መሪያቸው አማካኝነት እንዲከናወን ተደረገ። ዚዮኒዝም ማለት ምንድነው ብለን ስንመለከት Zionism is an international Jewish movement to establish Jewish as a state in Palestine. So ይሄ ጽዮናውያን ወይም ደግሞ ዚዮናዊዝም የምንላቸው ዓለም አቀፍ የሆነ የአይሁዶች እንቅስቃሴ ሲሆን የተመሰረተውም ደግሞ ፓለስታይን ላይ የራሳቸው አይሁዳውያን ቦታ እንዲያገኙ ስለመጠየቅ የተመሰረተ ትልቅ የሆነ እንቅስቃሴ ነበረ። At the end of the First World War, British government presented the Palestinian issue to the UNA. ስለዚህ አንደኛው ዓለም ጦርነት በተገባደደበት ወቅት ብሪቴን ለተባበሩት መንግስታት ድርጅት ወይም ለዩኤንኦ ፓለስታይን በፓለስታይን ቦታ ላይ ጂዊሾች እንዲገቡና ናሽናል የሆነ ሆምላንድ እንዲያገኙ ጥያቄ ለተባበሩት መንግስታት ድርጅት ብሪቲሽ አቀረበች ማለት ነው። በ1947 United Nations Organization General Assembly decided the partition of Palestine as Arab state, Jewish state and Jerusalem as international city. በጣም በሚገርም ሁኔታ በ1947 የብሪቲሽን ጥያቄ በመቀበል የተባበሩት መንግስታት ድርጅት በጠቅላላ ጉባኤ አማካኝነት ፓለስታይን ለሶስት ፓርቶች እንዲከፋፈሉ ውሳኔን አስተላልፏል። ያም የሆነው የአረብ ስቴት እንዲፈጠር ከዛ የአይሁድ ስቴቶችና ከዛም ደግሞ ጀሩሳሌም ወይም ደግሞ ኢየሩሳሌም ልክ እንደ ዋና ከተማ ሆና እንድትቀመጥ ወይም ደግሞ የኢንተርናሽናል ሲቲ እንድትሆን ተደረገ። So on May 14, 1948, the state of Israel was proclaimed with David Ben-Gurion as the first prime minister. So በ1948 ሜይ 14 ላይ እስራኤላውያን በዴቪድ ቤን-ጉሪዮን የመጀመሪያው የእስራኤላውያን የመጀመሪያው ጠቅላይ ሚኒስትር በማድረግ እስራኤልን ልክ እንደ አንድ ግዛት አድርገው አውጀዋል ማለት ነው። But the creation of Israel was rejected by the Arab states. ነገር ግን አረቦች በጣም በእስራኤላውያን መመስረት በጣም ተበሳጭተውም ነበር ከፍቷቸውም ነበር ማለት ነው። The first Arab-Israeli war in 1948 up to 1946. So በመቀጠልም የተደረገው ነገር the first Arab-Israeli war in 1948 up to 1949 ነበረ። It was started in 1948 የተጀመረው በ1948 ነበረ caused by rejections of Israel by Arab states ነው። ይህም ደግሞ የሆነው ጂዊሽ ስቴቶች ወይም ደግሞ የአረብ ስቴትን ለምን እስራኤላውያን ቦታ አገኙ ብለው አረቦች እስራኤላውያንን ተቃወሟቸው ማለት ነው። It was fought between Arabs of Palestine and supported by Jordan, Syria, Lebanon and Yemen against the Jewish. ስለዚህ የፓለስታይን ወይም የፍልስጤም አረቦች ከእስራኤላውያን ጋር ነበረ ግጥሚያ ያደረጉት። ስለዚህ የፍልስጤማውያን አረቦች የተደገፉት ወይም ደግሞ የሚረዷቸው የነበሩት ዮርዳኖስ ወይም ጆርዳን፣ ሶሪያ፣ ሊባኖን እና የመን አንድ ላይ በመሆን ጂዊሽን የማይሄዶችን ነበር የገጠሙት። So the Jewish won and proclaimed the states of Israel under David Ben-Gurion. So አይሁዶችም ይሄንን በማየት እስራኤላውያን አንድ ላይ በመሆን ጦርነቱን አሸንፏል። ስለዚህ ዴቪድ ቤን-ጉሪዮን ስቴት ኦፍ እስራኤልን ዲክሌር አደረገ ወይም ደግሞ አወጀ ማለት ነው። እስራኤል controlled much more territories በጣም ብዙ ግዛቶችን በዚህ ጦርነት ምክንያት ለራሷ አካብታለች ወይም ደግሞ ሰብስባለች። In 1952 King Farouk of Egypt overthrown and replaced by Colonel Gamal Abdel Nasser. እሺ
በ1952 ንጉስ ፋሩክ የምንለው እሱ ተገርስሶ በጃማል አብዱል ናስር በምንለው በኮሎኔል በሱ ተተካ። ስለዚህ ሁለተኛው ዓለም የአረብ እና የእስራኤላውያን ዋር ደግሞ የጀመረው በ1956 ነበረ። It was caused by a nationalization of Suez Canal by Jamal al-Nasser. ስለዚህ የሱዝ ካናልን መሰረት ባደረገ ሁኔታ የተነሳ ችግር ነው። ይሄ ብሔርተኝነት የተነሳ ጉዳይ ነው። It was also called the Suez Canal crisis. የሱዝ ካናል ችግሮች ብለው ስሙን ይጠሩታል። On October 26, 1956, Israel attacked Egypt. So እስራኤላውያንም አልተቀመጡም አልፎ በ1956 እስራኤላውያን ግብጽን ሄዳ አጠቃቻት ማለት ነው። Britain and France intervened in the sides of Israel and Egypt suffered a loss. So British እና ፍራንስ ከእስራኤላውያን ጎን በመሆን ግብጽን በጣም በብዙ እንዲጎዱና እንዲወድቁ አድርጓቸዋል። Russia, US and United forced Israel, British and France to stop the war and save Egypt from total defeat. ይሄ ማለት ደግሞ የተባበሩት መንግስታት ድርጅት አሜሪካና ራሽያ እስራኤልን እና ብሪቲሽን እንዲሁም ፍራንስን ጦርነቱን እንዲያቆሙና የግብጽን ሙሉ ለሙሉ መጥፋት እንዲታደጉ አጥብቀው አስጠንቅቀዋቸዋል፣ ደግሞ ነግራቸው ነበረ። ወደ ሶስተኛው ዓለም ጦርነት ጋር ሶስተኛው የአረብ እስራኤል ጦርነት ጋር ስንገባ ይሄ ደግሞ በ1967 ነበር የተካሄደው። It was called the 6-day war from June 5 to 10 in 1967. የስድስቱ ቀን ጦርነት ተብሎ ይጠራ ነበረ። የተካሄደውም ከሰኔ 5 እስከ 10 በ1967 ነበረ። ይሄም የነበረው ጦርነት ደግሞ was between Israel and Syria, Iraq, Jordan and Egypt. So በእስራኤላውያን እና በሶሪያውያን በኢራቅ በጆርዳን እና በግብጾች አማካኝነት የተካሄደ ጦርነት ነበረ። In this war, the Arabs were supported by Russia, while the Israel was supported by America, Britain, and the Republic of Germany. በዚህ አረብ ጦርነት ውስጥ አረባውያን የተደገፉት በራሽያ ሲሆን እስራኤላውያን ደግሞ በአሜሪካ በብሪቴን እና በጀርመኒ ተደግፋ ነበር ማለት ነው። ይህም ሆኖ ግን እስራኤላውያን አረቦችን አሸንፏቸው። Israel won the Arab. At the end of the Third Arab-Israeli War, Israel controlled Gaza, spirit of the Egypt. ስለዚህ በሶስተኛው የአረብ እና እስራኤል ጦርነት ላይ እስራኤላውያን የኢጅፕትን ዋና የምንለውን ጋዛን የተቆጣጠሩ ሲሆን ጎላን ሃይት ኦፍ ሲሪያ የሶሪያውያንንም ደግሞ ጎላን የሚባለውን ተቆጣጥረዋል። እንዲሁም ደግሞ ሲናይ and western bank of Jordan እነሱንም የተቆጣጠሩባቸው ነው የሆነው ማለት ነው። Palestine Liberation Organization (PLO) was founded in 1964 and began guerrilla warfare against Israel. So የፍልስጤማውያን የነጻነት ድርጅት የሚባል በ1964 የተመሰረተ ሲሆን ይሄ ደግሞ እስራኤላውያንን እንደ ጉሪላ ወር ለማውጋት የተጀመረ ነው ማለት ነው። በአራተኛው እስራኤላውያን ዋር in 1973 የተካሄደ ሲሆን it took place on October 6, 1973 የተካሄደው በስድስተኛው ቀን ኦክቶበር በ1973 ነበረ። It was known as a Yom Kippur War. ደግሞ ስሙ Yom Kippur War ይባላል። It was named Yom Kippur because it started when Egypt, Syria and other Arab states opened war against Israel on Jewish celebration day called Yom Kippur. Yom Kippur የተባለበት ምክንያቱ ግብጽ፣ ሶሪያ እንዲሁም ደግሞ የተለያዩ አረብ ግዛቶች እስራኤላውያን የራሳቸውን የሆነ የአይሁዳውያን በዓል አክብሮት ዮም ኪፑር በሚባልበት እያከበሩ በነበሩበት ሰዓት ጦርነቱን ስለተጀመረ የጦርነቱም ስም ዮም ኪፑር ዋር ይባላል። The Arabs first were defeated. በሚገርም ሁኔታ ግን አሁንም የአረባውያን ጦርነቶች በሙሉ ተሸነፉ። In September 1978, a framework for peace in the Middle East was signed by the US President Jim Carter. ከዚህ በ1978 የሰላም በምስራቃውያን መሀለኛው ምስራቅ ላይ የሰላም የሚል
ፊርማን ተፈራረሙ። የተፈራረሙትም የአሜሪካው ፕሬዚዳንት ጂም ካርተር፣ የኢጅፕታኑ ፕሬዚዳንት አንዋር አልሳዳት and የእስራኤል ፕራይም ሚኒስተር መራሊህም began at the Camp David in ዋሽንግተን ላይ ነበር የተደረገው። Egypt gave a recognition to the state of Israel. As a result, Anwar al-Sadat was assassinated by the Arab extremists. So, ኢጅፕታውያን የእስራኤልን ግዛት መመስረት አልተቃወሙም ነበረ። ነገር ግን ግብፃውያን ይሄንን ባለመቃወማቸው ምክንያት የአረብ ተቃዋሚ የምንላቸው አንዋር አልሳዳትን የግብፁን ፕራይም ሚኒስተር ፕሬዚዳንት አስገድለውታል ማለት ነው። የመጨረሻ የምንመለከተው ዘነን አላይድ ሙቭመንትስ ናቸው። እዚህ ጋር ትንሽ ክሊር ለማድረግ ከዚህ በፊት ባለፈው ትምህርታችን ላይ ስንማር አላይድ ፓወርስ ምናምን ብለን ከፋፍለናቸው ነበረ። በእነዚህ ጊዜ ሁለት ብሎክስ ነበሩ። በተለይ ሁለተኛው ዓለም ጦርነት ከተጠናቀቀ በኋላ የዩናይትድ ኔሽንስ ኦርጋናይዜሽን እንዲዳከም ካደረገው መካከል ብሎክስ መፈጠሩ ነው ብለን ነበር። የተፈጠረውን ብሎክ ኢስተርን እና ዌስተርን ብለን ከፋፍለነው ነበረ። የአሜሪካ ኮሚኒስት የካፒታሊስት ሙቭመንት፣ የራሽያ ኮሚኒስት ሙቭመንት፣ ዲሞክራቲክ ኮሚኒስት የሚል አስተሳሰብ ነበረ። ይሄ ራሱን የቻለ አላይን ሙቭመንት ተብሎ ይጠራል። አሁን ግን አብዛኛው በጣም ብዙ ሀገራቶች ነን አላይድ ሙቭመንት ወይም ደግሞ ነፃ የሆነ በማንም ሁለቱም ብሎክ ውስጥ ያልገቡ ሙቭመንቶችን ማድረግ እንደፈለጉ የሚያሳይ ነው። it was known as neutralism in international relation። ስለዚህ በተለያዩ ዓለም አቀፋዊ ግንኙነቶች ነፃ የሆነ ወይም ገለልተኛ የሆነ ነገሮችን ለመፍጠርና እንቅስቃሴ ለማድረግ የታሰበ ይመስላል። it was a peacetime policy that isolated them ideologically and politically from major power blocks። ቅድም እንዳልኳችሁ ሁለት ፓወር ብሎክስ አለ። ከነሱ ራሳቸውን ያገለለ ፖሊሲ እና ሰላምን የያዘ አስተሳሰብ ይዞ ነበር የመጣው። This policies was followed by countries like India under Jawaharlal Nehru, Egypt under Gamal Abdel Nasser, Indonesia under Sukarno, Yugoslavia under Joseph Broz Tito, some Asian and African countries። እዚህ ይሄንን አስተሳሰብ የተከተሉ መሪዎችን ደግሞ ስንመለከት ሜንሽን ያደረኳቸው ኢንዲያው፣ የግብጽ፣ ኢንዶኔዥያ፣ የዩጎዝላቪያ እና እንዲሁም የአፍሪካ እና የኤዥያ ሀገሮች አሉባቸው። The first practical step in bringing together the supporters of the idea of non-alignment was taken as a abandoned conference of Indonesia። የመጀመሪያውን ግልጽ የሆነ የመጀመሪያውን ይሄንን አስተሳሰብ የሚደግፉትን የነን አላይድ የተካሄደው በባንዱን ኮንፈረንስ ተብሎ በኢንዶኔዥያ ነበር የተካሄደው። some 29 countries were presented in this conference። እዚህ 29 የሚሆኑ ሀገራት represented ሆነው ተሳትፎ ነበረ። ከዛም later on about 100 countries were joined the movement። ከዛም በመቀጠል ወደ 100 የሚሆኑ ሀገራት ይሄንን አስተሳሰብ ተከትለውታል። They achieved a great influences as the UN members agreed upon their opposition to colonialism። በጣም በትልቅ ተጽዕኖ በዩናይትድ ኔሽን ሜምበርስ ላይ ካደረጉም በኋላ ኮሎናይዜሽን ቅኝ ግዛትን ኦፖዝ ለማድረግም ለማጻረር ትልቅ የሆነ ስምምነት እንዲካሄድ አስችሏል። የነን አላይንመንት የምንላቸው ድካሙ ችግሩ ምን ነበረ ብለን ስንመለከተው inability to formulate the uniform policy on several issues in international affairs። በዓለም አቀፋዊ ጉዳዮች ላይ ተመሳሳይ የሆነ ህጎችን ፖሊሲዎችን ማውጣት አለመቻሉ ትልቅ የሆነ ድክመት ነበረ። member states had different political ground that divided them። እያንዳንዳቸው የነበሩት የፖለቲካ ሜምበሮች from different country ቢመጡም የነበራቸው የፖለቲካ አስተሳሰብ የተለያየ መሆኑም አንድ ኢፌክት ነበረ። members were not totally and always neutral። ሁልጊዜም ያሉት አባላቶች ግላዊ ሁልጊዜም ሆኖ አልተገኘም። divisions among non-allied nation አሁንም በአላይድ ፓወር ውጭ የሆኑ እንትኖች መካከል መከፋፈልም ስለነበረና due to their poor economic member could not act independently።
ባላቸው የገንዘብ ውስንነት ምክንያት በራሳቸው የመወሰን አቅም አልነበራቸውም ማለት ነው። በጣም አመሰግናለሁ። ቀጣይ ዩኒት 7 አፍሪካን ሲንስ 1945 ይሄንን በሚቀጥለው ሰርቼ እስከማቀርብላችሁ ድረስ መልካም ጊዜ ይሁንላችሁ። ነገር ግን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ለሌሎችም እንዲዳረስ ላይክ እንድታደርጉ አብዝቼ ለምናችኋለሁ፣ ጠይቃችኋለሁ። ከልብ እናመሰግናለን። መልካም ሳምንት ይሁንላችሁ።